ሰላም አለይኩም ወራህመቱላሂ ወበረካቱ ዛሬ ይዤላችሁ የመጣሁት ሀዘንተኛው ልቤ የሚለው ተከታታይ ልቦለድ ይሆናል የደራሲው ስም አልተጠቀሰም ተራኪ ኢብኑ ኢስማኤል ሰላምንም ነገር ግዴለኝም በህይወቴ ሰዎች ስለኔ ምን ያስባሉ ብዬ አንድም ቀን ተጨንቄ አላውቅም የፈለጉትም ቢያስቡ ምንም አይመስለኝም በአለም ላይ ስላሉ 99% ችግሮች ምንም እንደማያገባኝ ሆኜ እየኖርኩ ነው ለምን እንደሆነ ባላውቅም ከኔ ቤት ውጭ ስለሚደረጉ ነገሮች ቀጣ ራሴና ቤተሰቤን እስካልነካ ድረስ ቦታ አልሰጠውም። ስለምንም ነገር ግድ የለሽ ሆኖ መኖር ራስ ወዳድነትና መጥፎ ባህሪ እንደሆነ በደንብ አውቃለሁ። ስለ ሰዎች ለማሰብና የሰዎች ህመም እንደ ራሴ ህመም እንዲሰማኝ ብዙ ጥሬያለሁ ግን አልቻልኩም። ምክንያቱም ራሴም ህመምተኛ ነኝ። ሰው ያላወቀልኝ ትልቅ ህመም በውስጥ ያለ የምጠላውን ጸባይን እንደገና የሪያገምኩ የምጋተው ለምን እንደሆነ ባይገባኝም አሁንም ራሴን ለመለወጥ በርጫ ላይ ነኝ። ሙጂብ እባላለሁ። የተወለድኩት በአዳማ ከተማ 01 ቀበሌ ነው። አባቴ የኮንትሮባንድ ነጋዴ ነው። የመጀመሪያ ልጅ እኔ ነኝ። እናቴ 6 ወር ጨቅላ ህፃን እያለሁ ከቤት እንደወጣች በዛው ቀረች። ትኖር ትሞት የማውቀው ነገር የለም። ያደግኩት አያቴ ጋር ነው። አባቴ ሌላ ሚስት አግብቶ 5 ልጆችን ወልደዋል። አባቴ ሀብታም ስለሆነ የፈለኩትን አደርጋለሁ። ብራንድ ልብስ፣ ብራንድ ጫማ ለብሳለሁ። የፈለኩትን እበላለሁ፣ እጠጣለሁ፣ እንደፈለኩት እናናለሁ። ይህን ሁሉ እያደረኩ ቢሆንም ግን አንድም ቀን ከልቤ እንደ ሌሎች ልጆች ስቄ ተጫውቼ አላቅም። ምክንያቱም ልቤ ሁሌም ሀዘንተኛ ነው። እናቴ ትናፍቀኛለች። ሌላው እንኳን ቢቀር የአባቴን ልጆች ሳያቸው ራሱ እቀናለሁ። ምክንያቱ ደግሞ እነሱ እናት አላቸው። እኔ ደግሞ በተቃራኒው አንዳንዴ ለኔም እናቴ በሆነች ብዬ እመኛለሁ። ግን መስዋ በጣም ነው የምጠላኝ። በቃ ተወደኝ። ያባቴ ታላቅ ልጅ ስለሆንኩ ያብቶ ወራሽ ይሆናል ብላ ነው መሰለኝ። ብቻ ቤቷ እንድሄድ እንኳን አትፈልግም። ሀብቱ ቀርቶብኝ ፍቅር ብቻ ባገኝ ደስታዬ ነበር። አባቴ ፍቅር ሰጥቶኝ አያውቅም። ከሱ የምፈልገው ብር ብቻ ይመስለዋል። እኔ ግን የሚያስፈልገኝ ብሩ ሳይሆን ፍቅሩ ነበር። ይረዳኝ ባለመቻሉ ሁሌ ማዝናለሁ። እዚህ ዓለም ላይ ተወደኛለች ብዬ የማስበው አያቴን ብቻ ነው። በትምህርቴ በጣም ጎበዝ ነኝ። ምክንያቱም ጓደኛ የለኝም። ጓደኛዬ ትምህርትና መጽሐፍቶቼ ናቸው። ትምህርት ቤት ስሄድም ሆነ ስመለስ ቤት ውስጥም ሁሌም ብቻዬን ነኝ። ከአያቴ ጋር እንኳን በቁም ነገር ጉዳይ ላይ ብቻ ከሆነ እንጂ ብዙም አላወራስም። መኝታ ክፍሌ እየመጣች ትመክረኛለች፣ ግን እኔ ምንም ለምክሯ ግድ አይሰጠኝም። አንዳንዴ የምታለቅስበት ጊዜ ሁሉ አለ። ለነገሩ እኔ ሁሌም ማታ ማታ ከማለቅስ አይበልጥም። የእናት እቅፍ፣ የእናት ሳቅ፣ የእናት ሽታ የናፈቀኝ ሁሌም ማታ ማታ አለቅሳለሁ። ዘንድሮ የ12ኛ ክፍል ተማሪ ነኝ። አላህ ከፈቀደ ቀጣይ ዓመት ዩኒቨርሲቲ እገባለሁ። ትምህርት ቤት ውስጥ ብዙም ከልጆች ጋር ግንኙነት የለኝም። ብዙ ልጆች እኔን ለመቅረብ ቢፈልጉም እኔ ግን አልፈቅድላቸውም። ምክንያቱም ወንዱን ከቀረብኩ ለብር ብቻ መስሎ የሚስተማው ይመስለኛል። እንደ አባቴ ማለት ነው። አባቴ ብዙ ጊዜ ቅስሜን ሰብሮታል። አባዬ አንድ ይፈልጋለሁ ብዬ ከዘራሁት ይመጣና እንዳወራ አድል ሳይሰጠኝ ብዙ አውርቶ አካውንት ውስጥ ብር አስገብቼላለሁ ብሎ ይሄዳል። በቃ ከሱ የሚፈልገው ብር ብቻ ይመስለዋል። ሴትም ከቀረብኳት እንደ እናቴ በስድስት ወር ጥላኝ የምትሄድ ይመስለኛል። እናቴ አባቴን ያገባችው ሃይማኖቷን ቀይራ ነበር። ቤተሰቦቿ ክርስቲያን ናቸው። ሙስሊም ሆና አባቴን አገባች። ብዙም ሳይቆዩ እኔ ተወለድኩ። በስድስተኛ ወሬ እኔንም አባቴንም ጥላን ሄደች። ትምህርት ቤት ውስጥ በእረፍት ሰዓት የማሳልፈው ላይብረሪ ነው። እያለ ያለ ቀኑ በሳምንት ሳምንቱ በወር እየተዘካ በየአመቱ መጨረሻ ላይ ደረስ። የትራንስክሪፕት ጊዜ ደረሰ። ለፈተና በጣም ተዘጋጅቻለሁ። ፈተናውን አጠናቀን ትምህርቱን ተሰነባብተናል። እንግዲህ ውጤቴ ጥሩ እንደሚሆን አልጠራጠርም። ምክንያቱም ስራዬ ትምህርቴ ላይ ማተኮር ብቻ ነበርና። ትምህርት ተዘግቷል። ጊዜው ክረምት ነው። አሁንም ቢሆን ግን ህይወቴ ሁሌም ተመሳሳይ ነው። ምንም የማደርገው አዲስ ነገር የለም። አያቴ ደብሮኝ ስታይ አንድ ሀሳብ አቀረበችልኝ። ሙጅዴ፣ እዚህ ሁሌም ከምትቀመጥ ቀጣይ ዓመት አዳማን ለቀ መሄድ ስለማይቀር ለምን ወጣ ብላ አትዝናናም? ለምሳሌ ሶደሪ፣ ላንጋኖ፣ ደስ የሚል ቦታ ሁሉ ሂደህ ተዝናና አለችኝ። አያቴ
እኔ መሽደላኝና ምዝናናት ያምረኛል ልለሽ ነው አልኳት። አያቴ በመለስኩላት መልስ ትንሽ ተከፋች። እንደምንም አያቴን ደስ እንዲላት ብዬ በሀሳቧ ተስማምቼ ለሶስት ቀን ቅር እያለኝ ወደ ሶደር ሄድኩ። አያቴ ብቻዋን ናት ከሰራተኛዋ ልጅ ጋር። እኔ ቤት ውስጥ ብዙ ባላወራትና ባላስቃትም እንኳን ከእሷ መራቅ ግን ፍጹም አልወድም። ግን አያቴን ጥዬ መሄዴ እስከ ወዲያኛው እንዳላያት አደረገኝ። እኔ ወደ ሶደሬ በሄድኩ በሁለተኛው ቀን አያቴ ታመመች። ከድሮ ጀምሮ የልብ ድካም ነበረባትና በሽታው ተነስቶባት ሆስፒታል እንደወሰዷት የሰራተኛዋ ልጅ ደውላ ነገረችኝ። ልክ እንደሰማው በኮንትራት ታክሲ ወደ ሆስፒታል ሄድኩ። ወዲያ ሆስፒታል እንደደረስኩ አያቴ ወዳለችበት ክፍል አቀናው። አያቴ በጣም ታማለች። ክፍል ውስጥ ሰራተኛዋና አባት ያሉ። ቶሎ ወደ አልጋ ሄጄ አያቴ ምን ሆነች ነው ያመመች አልኳት። እሷ ብዙውን ጊዜ ስትጨናነቅ ነው የሚያማት። ምንም አይደለም ና ቁጭ በል አለችኝ። እሺ ብዬ አልጋው ጫፍ ላይ አጠገቧ ተቀመጥኩ። ለአባቴና ለሰሜራ አንዴ ውጡልኝ ከሙጅቤ ጋር የሚያወራው ነገር አለኝ አለቻቸው። እሺ ብለው ክፍሉን ለቀው ወጡ። ምን ነው አያቴ ችግር አለ እንዴ አልኳት በፍርሃት አይን። አይ ልጄ ምንም ችግር የለም አንድ የምነግርህ ነገር ስላለ ነው አለችኝ። እሺ እየሰማሁሽ ነው ምን ነበር አልኳት። ከትንሽ ዝምታ በኋላ ብላ በረጅሙ ተነፈሰች። ምን ነው አያቴ አታስጨንቅኝ ንገርኝ አልኳት። ይኸውልህ ሙጅቤ አሁን የምነግርህን ነገር ከነገርኩ በኋላ እንዳታስቀይመኝ ቃል ግባልኝ አለችኝ። ወይ ጉድ አያቴ እዚህ ዓለም ላይ ያለሽኝ አንቺ ብቻ ነሽ እንዴት አንቺን ልቀየምሽ እችላለሁ አልኳት። እሺ ልጄ አሁን የምነግር ነገር እኔና አባትህ ለሀያ ዓመታት የደበቅነው ሚስጥር ነው አዳምጠኝ። አባትህ እንደሆነ መቼም አይነግርህም እኔ ደግሞ ሳልነግርህ መሞት አልፈልግም ስትል ውስጤ የተረበሸ ፍርሃት ፍርሃት አለኝ። ከየት መጣ ሳይባል እንባ ተናነቀኝ። አያቴ ምንድን ነው አልኳት አይን አይኗን እያየው። ይኸውልህ ሙጅቤ ይሄን ነገር ከአንተ የደበቅነው ለአንተው ብለን እንደሆነ እንድታውቅልን እንፈልጋለሁ አለችኝ። አያቴ ባክሽ ምክንያቱን ትተሽ መጀመሪያ ጉዳይን ንገርኝ አልኳት። እሺ ልጄ ከየት ጀምሬ እንደምነግር ግራ ገብቶኝ እኮ ነው። ወይ አያቴ እያጨናነቅሽኝ እንደሆነ ግን ይታይሻል ትንሽ እንኳን አላሳዘንሽም አልኳት። ሙጅቤ እናት በህይወት አለች አለችኝ። ምን ነበር ያልሽው አያቴ በደንብ አልሰማሁሽም አልኳት እየተንተባተብኩ። አዎ እናት በህይወት አለች ቤተሰቦቿ ጋር አዲስ አበባ ናት። ለአባት ብላ ሃይማኖቷን ስለቀየረች ቤተሰቦቿ ሲያስፈራሯ አባትህንም አንተንም ጥላ ወደ ክርስትና ተመለሰች። ለአንተ ያልነገርንህ ደግሞ ምናልባት እሷ ጋር ሄደህ ሃይማኖትን እንዳታስቀየረ ፈርተን ነው። እመነኝ ልጄ ለአንተው ብለን ነው አለችኝ። የሚይዘው የምጨብጠው ነገር ጠፋብኝ። ምን ልበል ዝምታ መረጥኩ። አያቴም ዝም ስልባት ጊዜ ሙጅቤ አንድ ነገር በል እንጂ ዝምታ ያስፈራል የሆነ ነገር በል ልጄ ለአንተ አስበን ነው እውነቴን ነው ከዚህ ውጪ ምንም ሌላ ምክንያት የለንም አለችኝ። እንዴት እንደሆነ ባላውቅም መጮህ ጀመርኩ። ንገርኝ እስኪ አያቴ ለየትኛው ሃይማኖቴ ነው መች ላስተማራችሁኝ ዲኔ ነው ለየትኛው እምነት ነው ንገርኝ እስኪ አያቴ መቼ ስገድ ብለሽኝ ታውቂያለሽ? መቼ ቁርአን ቅራ ብለሽኝ ታውቂያለሽ? አባት ተብዬውስ አንድ ቀን እንደ ልጅ መደሳ ሄደ ተማር ብሎኝ ያውቃልና ነው ከእናቴ የነጠቃችሁኝ? ለነገሩ አባት ተብዬው የሚያስብላቸው የሚተሳላቸው ልጆችና ሚስት አለው። የራሱ ሕይወት ስላለው ስለ እኔ ግድ አይሰጠውም። ግን አንቺ እንዴት አስቻለሽ አያቴ? እንዴት ሀዘንተኛ እንደሆንኩ እንዴት እየተሰቃየው እንደሆነ እያየሽ ከሰው እርቄ ሰውን መቅረብ ፈርቼ ፈሪ ልጅ ሆኜ እየኖርኩ እያየሽ እንዴት አስቻለሽ? ጨካኞች ናቸው፣ በጣም ሲበዛ ጨካኝ። አንድም ቀን የዲን ትምህርት ተማር ብለውኝ አያውቁም። እስካሁን የቀራሁት ቁርአን፣ እስካሁን የሰገድኩት ሰላት ሁሉም በራሴ ፍላጎት ያደረግኩት ነገር ነው። አንድም ቀን አንድ ነገር ብለውኝ አያውቁም። ዛሬ ግን ከእናትህ የነጠቅነ ለሃይማኖትህ ብለን ነው ይሉኛል። ይሄን አምኜ መቀበል አልችልም። የሀዘኔ ምክንያት፣ የዝምታዬ ምክንያት፣ ከሰው የመራቄ ምክንያት፣ ለዛ ሁሉ ለብቸኝነት ዘመኔ ምክንያት አያቴና አባቴ መሆናቸውን አምኖ መቀበል አልችልም። በቃ
አያቴ ያለቀሰች ነው። እኔም እንደዛው እባክህ ልጄ ሳልሞት ቢቅር በለኝ እያለች ታለቅሳለች። እኔ ግን ምንም መናገር አልቻልኩም። ነርሷ ለቅሶውን ስትሰማ የሮጠች መጣ። ስታይ እንደነገጠች ምን እየሆነ ነው? ታካሚዋን ለምን ታስለቅሳለህ? አሁኑኑ ክፍሉን ለቀ ይውጣ አለችኝ። አፌን በእጅ አፍኝ እያለቀስ ክፍሉን ለቅ ይወጣው። ውጭ ላይ አባቴና ሰሚራ ነበሩ። ሌላ ነገር የተፈጠረ መሰላቸው። ምንድን ነው? ምን ተፈጠረ? እናቴ ምን ሆነች? አለ አባቴ። አየህ አባዬ፣ ስለ እናትህ ተጨንቀሃል። ስለ እኔ እናት ግን አንድም ቀን አስጨነቁ አያውቅም አልኩት። ደነገጠ። አያቴ እንደነገረችኝ ገባው። ምንም አይነት መልስ አልሰጠኝም። ዝምታውን መረጠ። አዎ ይሻለዋል፣ ምክንያቱም ምንም ቢለይ ለእኔ ለውጥ የለውም። የፈሰሰ ውሃ አይታፈስም አይደል? አይደል የሚባለው? የእኔም ጉዳይ እንደሱ ነው። ምንም ቢሉኝ አንዴ አድምተውኛል፣ ሊቀይሩት አይችሉም። ወደ ወንበሩ ሄጄ ቁጭ አልኩ። ስለተፈጠረው ነገር ሁሉ አዝናለሁ። በቃ አሁን ተረጋጋ፣ አላህ ያለ ይሆናል። ሁሉም ያላ ፍርድ ነው። አልሐምዱሊላህ በል። አንተ ብዙ ነገሮች ተሟልተውልሃል። ስንቶች አሉ እናትም አባትም አያትም ዘመድም የሌላቸው ጎዳና ላይ ወድቀው የቀሩ። የሚያወራ የሴት ድምፅ አጠገብ ያለ፣ ማን እንደሆነ እንኳን አላውቅም። ዞር ብዬ ስመለከት ሰሚራ ናት። ሰሚራ ስታወራ ለመጀመሪያ ጊዜ መስማቴ ነው። እኛ ቤት ብዙ ዓመታት ቆይታለች፣ ግን አንድም ቀን በቁም ነገር ስታወራ አይቻት አላውቅም። ድምጿ ለስላሳ ነው፣ ረጋ ብላ ነው የምታወራው። አመሰግናለሁ አልኳት። ትንሽ ቁጭ እንዳል ነርሶች መሯሯት ጀመሩ። ዶክተሮች እየሮጡ አያቴ ወዳለችበት ክፍል ገቡ። እኔና ሰሚራ በተመሳሳይ ሰዓት ዞር ብለን አይን ላይን ተያየን። ጭንቅላቴን እያወዛወዝኩ በምልክት ምንድን ነው አልኳት። እሷም ልክ እንደ እኔ ጭንቅላቷን እያወዛወዘች አላውቅም አለችኝ። ከተቀመጥንበት ቦታ ተነስተን ወደ ክፍሉ ሄድን። ከትንሽ ደቂቃዎች በኋላ ዶክተሩ አንገሱን አቀርቅሮ መጣ። በአላህ ፍቃድ ይቀጥላል።